يا دماميت كالاتن يورور بغلت ميناغرو جوار لزبوال ساكنوال باتك علي قدمو هي نبره منفس يغال سميتنا دمصت اكلاي غصتا جمر تغيروا بتام نغرم مندنو يلوطا انا غرمسناو الله قچتو الله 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 يا هولو تداربو بفول سبيد نبر سيري نبر اوكي نا سربيت اندغباو بتام تنجو جن سغبا ودكبي بتام بسنا سرات بتطر ادركو ميفتشو طباقيوچ سلكينو لو اسركبي ني غباوت منغست يمدبل طبقا نو اهونم كمنغست كار ماتاشمنت الله يوتي سغات يلك كاني غير تايزو زاغروس منم نغير اندي فطر سلام مارفلك ريسك ابويدنس مود تككلنياو يفتشي وساني بنزا بايكرتا بمهرت يتنياو نو ابو سوتش نمي غمتو تني كبوليتيكا وچي ادلو በጣም ኢንቮልቭድ ነኝ አዛው አጠገብ ያለ በጣም ታማኝ ከመለው እንጂ ያገኘው ነው ከያንም ማንንም እንጂ እንዳታም ነው እንግዳው አይደለም ማንንም ሰው ሀገሩን ሆን ብሎ ትግሮስ ማስገባት ይፈልጋል በያላስ ማንንም አመራር ራሱን ይመራውን ስርዓት ሆን ብሎ ወደ ግጭት ይገፋል በዬ ለማሰብ ይከብደኛል ዛሬ ከጀነራሎች የምትሰማው ከሀገሪቱ ፕሬዝዳንት የምትሰማው ከሚኒስትሮች የምትሰማው ሰላም የሚል ከጠቅላይ ሚኒስትሮች ከጠቅላይ ሚኒስትሩም ጨምሮ አሁንም የጦረኝነት ባህሪ አለ አንተ በምትነግረኝ ነገር ዝም ብዬ ላልፈውና ልቀበለው አልቻልኩም ዝግጅቶች አሉ ይመስላሉ ባለፉት 5 አመታት የነበራቸው ግጭቶች በጣም ያዳከሙን ይሄንን ማንንም ሰው ማመን መቻል አለበት ከነዛ ውስጥ ወጥተን መልሰን ሀገራችንን የመገንባት ስራ ውስጥ መግባት አለብን ሄ የትም ሄደ ምንም ማል ተፋጀን at the end of the day ጥራፔዛ ላይ መመለሳችን አይቀርም ለምን ለፋለን ለምን ያገራችን ሀብትና ህይወት እንቀጥፋለን ልክ ነበርክ ማለት ነው ያንን ላንተና ለአድማጮች ተዋዋል አኔ ራስ ከራስ ጋር ብቻ መከረስ አይመስለኝ እገዳና የምር ከልከላ የለብህም ጆካ ለብኝም ከራሴ በስተቀር አረ እኔ ጸባይ እንደው ከከለከልከኝ ይብስብኛል።